በአዲስ አበባ ከተማ አስተዳደር ያሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ያቃቂ ቃሊቲ ቅርንጫፍ ጽፈት ቤት አገልግሎቴን አዘመኛለሁ ይላል። በቦታው ተገኝተን ተገልጋዮች በምን አይነት መንገድ አገልግሎት ያገኙ እንደሆነም ተመልክተናል። በወሎና ዘርፍ ቀያራ ነበር የመጣሁት እና ከመጣው ኦልሞስት በቃ 30 ደቂቃ ውስጥ ጨርሼ ከፍያ ፈጽሜ አሁን እዚህ ይወጣው ያለ ነው እናንተ የጠየቃችሁኝና በጣም አምሳት ከሩብ ከሀያ ነው የገባሁት ልመሳውን ስድሳት ከአስር ከሀያ ሆነ ጨርሻለሁ ለማለት ነው። እና ያለው አገልግሎት ሁኔታ ከቀድሞ በጣም ለውጥ አለ። ከግቢው ራሱ ከውጭ ከምትገባበት ጊዜ ጀምሮ ያለው የአገልግሎት ሁኔታ በጣም ትልቅ ለውጦች አሉ። ከመቅለሉ የተነሳ ስራም አለ የለም ብለህ ትጠራጠራለህ። ወገ የለም ክራውድ አይደለም የምታየው ነገር ደስ ነው የሚል በተቀላጠፈ ሁኔታ ስተናግደት ይላለ። ግዱን አሳግጄ ስል ሀያ ደቂቃ ፈቶብኛል። ሙሉንም በደንብ አስተናግደው ይላል። ቀልጣፋ ናቸው፣ ደስ ይላል አሰራራቸው። ከበፊት አሁን ይሻላል ብለው ቅርንጫፍ መስሪያ ቤቱ በርካታ አሰራሮችን ወደ ዲጂታልም ቀይሬ ያለው ብለዋል። እንደ አዲስ አበባ ከተማ አስተዳደር ለየት የሚያደርገው ምሳ ሰዓት መስተንግዶ እንሰጣለን። ምሳ ሰዓት መስተንግዶ መስጠት ከጀመር ከአመት በላይ አስቆጥረናል። ምሳ ሰዓት እንሰጣለን። ቀደም ሲል እንደነበረው ወረፋ ወይም ደግሞ የአገልግሎት መንዛዛት እሱ ታሪኩናል የመስሪያ ቤቱ ማለት ነው። አሁን በዜሮ ወረፋ በተቀመጠው ስታንዳርድና ከዛ በታች ቀልጣፋ አገልግሎት መስጠት ችለናል ማለት ነው። ይህ የሆነበት ቅድም በደንብ ያነሳሁት ሙሉ ፋይሎችን ከማኑዋል ወይም ፊዚካል ከሆነ አታችመንት አውጠን በኢፋይሊንግ ወይም ስካን አድርገን ሲስተም ላይ በማጫናችን ምክንያት ፋይል ይውጣ፣ ፋይል አስወጣልህ፣ ይውጣልህ በሚል በተገልጋይም ሆነ በባለሙያ በኩል ያሉ ጊዜያቶችን የመቀነስ ስራው ስለተሰሩ ነውና በዚያ አግባብ መስተንግዶ እየሰጠን እንገኛለን። ዘርፉ ለሌብነት ከተጋለጡ ዘርፎች ውስጥ አንዱ ነው። ይህንን ስለመከላከል ምን እየተሰራ ነው? ብልሹ አሰራርና ሌብነትን ለመከላከል አንደኛ የአሰራሮችን ማበጀት ነው። አሰራሩን ተገልጋይም እንዲያውቀው ባለሙያም እንዲያውቀው በዛ ልክ አገልግሎቱ እንዲሰጥ የማድረግ ስራዎች ስቲክ አድርገን እየሰራን ያለ ነው። ይህ መሰረት አድርገን አንዱ የቅድመ ኦዲት ስራዎች ነው። ቀደም ሲል ያልነበሩ አሁን ያስጀመር ነው። ቅድመ ኦዲት መስተንግዶን ከመውሰዱ በፊት የሚሰጠው አገልግሎት ኦዲት እንዲደረግ ነው። ሁለተኛው ድህረ ኦዲት ነው። እዚሁ ፓርት ላይ ሆኖ ማለት ነው። መስተንግዶ ከተሰጠ በኋላ ያቀረባቸው ሰነዶችና አገልግሎቱ የተሰጠበት አግባብ በአሰራርና በአሰራር መሰረት ነው ወይ፣ የአገልግሎቱ ክፍያ በመመሪያው መሰረት ነው ወይ የሚለው ማረጋገጥ መቻል ነው። ይህን እየተገበርን ያለ ነው። ሁለተኛው የምንሰጣቸው መስተንግዶች አጠቃላይ በሲስተም ፊክስ ተደርገዋል። ለምሳሌ ቀደም ሲል አሁን ስታይ ታሪፍ የቦሎ ክፍያ ለምሳሌ አንድ አውቶ መኪና 500 ከሆነ ባለሙያው ነበር 500 ብሎ የሚጽፈው። አሁን ግን ባለሙያ መጨመር መቀነስ ማይችልም፣ ሲስተሙ ራሱ ፊክስ አድርጎታል። አውቶ ከሆነ ራሱ ሲስተሙ የአውቶውን ያስቀምጣል ማለት ነው። ባለሙያው የመጨመር የመቀነስ ማንዴት የለውም ማለት ነው። በዚህ ደረጃ ሲስተሞችን የማስተካከል ስራ ተሰርቷል ማለት ነው። ከዛ አልፍ ብሎ ደግሞ ለምሳሌ መንጃ ፍቃድ ፈተናን በተመለከተ ሙሉ ፈተናዎች ባለሙያዎች ቢሮቸው ላይ ቁጭ ብለው በካሜራ ቫሊዩት እንዲያደርጉ የማድረግ ስራ ተይዟል። ካሜራ ሁሉም ሳይቶቻችን ላይ አለ፣ የጽሁፉም የተግባርም ፈተና ላይ። ተፈታኙ የሚይዘው ኮድ ነው። ተፈታኙና ተፈታኙ አይተዋወቁም። ቅርንጫፍ ጽህፈት ቤቱ ከአዲስ አበባ ከተማ አስተዳደር በተለይ እቃዎች በሰፊው እየቀረቡለት እንደሚገኝም ገልጸዋል። ይህም አሰራር ተጠናክሮ እንዲቀጥል የሁሉንም ድጋፍ ጠይቋል።